ይበቃል እስከ መቼ ነው በሙሉ ልባችን ሰዎች ማመን ምናቋርጠው እስከ መቼ ነው ለጥቅማቸው በሚፈልጉን ሰዓት አለሁላችሁ ይላል በማይፈልጉን ሰዓት እኛ ምንጎዳው እስከ መቼ ነው ለነሱ ያለንን ፍቅር እንዲያቆልንኛ ምንለፋው እስከ መቼ ነው ልባችን 100% እየሰጠን 10% ብቻ ምንቀበለው ብርስ ካለን ብቻ ህይወት አሪፍ እስከሆነ ብቻ ባንተ ህይወት ይቆያሉ ብር ሳይኖር ሲቀር ህይወት ሲከብድ ግን እነሱ ለማግኘት ከባድ ያደርጉብሃል ችግርን ስታካፍላቸው ከሚረዱ በላይ ሚተቹክን ይበልጣል ከዚህ አይነት ጓደኝነት ብቻኝነት ሺ እጥፍ ይበልጣል እናንተ ከፍለ ማለት ስትጥሩ ዝቅ እንድትሉ ከሚያረጋጋችሁ ጓደኞች ራቁ የራሳቸውን ጥፋት እናንተ እንዳጠፋችሁ አስመስለው ራሳችሁን እንድትወቅሱ ከሚያረጋጋችሁ ጓደኞች ራቁ ለመወደድ ከባድ እንደሆናችሁ እንዲሰማችሁ ከሚያረጋጋችሁ ጓደኞች ራቁ የፍቅር ነገር ሆነና ነገ ይቀየራሉ ይልንባችን እንዲሰውሩ ቀን በቀን እድልን ሰጣቸዋለን ይገባኛል እነዚህ ሰዎች ለብዙ አመት አውቀናቸዋል ለብዙ አመት ሚስጥራችን አካፍለናቸዋል ለብዙ አመት አለውላችሁ ብለናቸዋል ግን ይሄን ሁሉ ያረግን ልባችንና ሞራላችን ተጫውተውታል አሁንም ደግመዋለሁ ከእንደዚህ አይነት ሰዎች ብቸኝነት ሺ ጊዜ ይበልጣል ከነሱ ራቁና ራሳችሁን ፍቅር ስጡ አንድ ቀን ደግሞ ለእናንተ ሲሉ ህይወታቸውን የሚሰጡ ጓደኞች ታገኛላችሁ አንድ ቀን የሚገባችሁን ፍቅር ለማግኘት ማትለምኑበት ጊዜ ይመጣል እይ ወይ ራይሐ ها وين رايحه ترسو هو وين كبير انت ترسو هاي ابو شغال አንጀት ይለይ ወኝ አልብሽ ባንዳክ እንደነዋ አቀበሰወለኝ አንዳንድ ሰዎችን ከህይወትሽ ምታስወጫቸው ስለማትወጃቸው ወይ ስለምታያቸው ብቻ አይደለም አንዳንዴ አንቺ ለሰጠሻቸው ክብር ቦታና ፍቅር ተገቢ የሆነ ምላሽ ሳይሰጡ ሲቀሩና ሲንቁሽም ጭምር ነው አይሽ አንዴ ወዳናለች የትማትሄድን በሚል ይጅል ተረት እንደፈለጉ ይሆኑብሽና በስሜትሽ ሊቀልዱበት ድራግመው በድርጊታቸው ሲያሳዩሽ ያን ያወውሽ አብረሽ ነው ስዋር መከረም ትግስት ሳይሆን ሞኝነት ነው እነሱን ካጣው በኋላ ምን ሆናለው የሚለውን አጉል ጭንቅ ታየው እነሱን ካጣሽ በኋላ ትክክለኛው አንቺን ታገኛታለሽ ደግሞስ የሚንቅሽና የማይወድሽ ሰው አብሮሽ ሆነ ተለይሽ ምን ለውጥ ሊያመጣ ነው የሚያክል ምጭነቱ ዋጋሽ ነው ቂ